እዚ የምትመለከቱት ምስል የእንስሳ ህዋስ ሲሆን በግራ በኩል ያለው ሙሉ የእንስሳ ህዋስ ያሳያል። በቀኝ በኩል ያለው ስዕል ደግሞ በቁመቱ የተቆረጠ እንደዚህ ማለት በዚህ አቅጣጫ በቁመቱ የተቆረጠ የእንስሳ ህዋስን ያሳያል ነው። የውስጥ ክፍሎቹን የበለጠ ግልጽ አድርጎ እንድናይ ይረዳናል ማለት ነው። እናም የእንስሳ ህዋስ ሽፋን አለው። ያው ህዋሱ ራሱን የቻለ ህይወት ያለው ነገር ስለሆነ ሽፋን አለው፣ ከላይ ሽፋን አለው። ይሄም ሽፋን ፕላዝማ ሜምብሬን ተብሎ ይታወቃል። በቀኝ በኩል ያለው እቺ ዙሪያዋ ያለችው ቢጫ ማለት ናት ፕላዝማ ሜምብሬኗ። በግራ በኩል ያለው ደግሞ ይሄ በሙሉ ከላይ የምናየው ስስ የሆነው ሽፋን ነው ፕላዝማ ሜምብሬን። ያው በውስጡ ለህዋሱ የሚያስፈልጉትን ነገሮች ያሳልፋል። እንደነ ምግብ ግሉኮሱን፣ ኦክሲጅን ያስፈልገዋል። ህዋስ ኦክሲጅኑን ያስገባል። ቆሻሻ የሆኑትን ደግሞ የማያስፈልጉትንም ያስወጣል። እንደ ካርቦን ዳይኦክሳይድን ያስወጣል፣ ውሃን ያስወጣል። ከዛ ደግሞ በውስጡ እንደምታዩት ፈሳሽ ነው። ህዋስ ውስጥ ፈሳሽ አለ እና እንደውም ውስጡ ያሉት ክፍሎች ፈሳሽ ውስጥ የሚንሳፈፉ ይመስላል እና ይሄ ፈሳሽ ሳይቶፕላዝም ተብሎ ይጠራል። በዚህኛው በተከፈለው ላይ ይሄ በሙሉ ማለት ነው፣ ይሄ ሙሉ ቦታው ያለው ፈሳሽ ሳይቶፕላዝም ይባላል እና የህዋሱ የተለያዩ ክፍሎች እዛ ፈሳሽ ውስጥ ተንሳፈው ነው የሚገኙት። በተጨማሪም ሳይቶፕላዝም ብዙ ኬሚካዊ መስተጋብሮችን ወይንም ኬሚካል ሪያክሽኖች ያስተናግዳል። እነዚህ ኬሚካዊ መስተጋብሮች ለህዋሱ ለመኖር የሚያስፈልጉት ስለሆኑ በሳይቶፕላዝም ውስጥ ይከናወናሉ ማለት ነው። ከዛ ደግሞ መሀል ላይ የምታዩት ትልቁ ክፍል እዚህ ጋር ያለው በቀኙ ደግሞ ይሄኛው ሲሆን ኒውክሊየስ ተብሎ ይጠራል። ይሄም ኒውክሊየስ ማለት በውስጡ ዲኤንኤ የሚይዝ ሲሆን የህዋሱ መቆጣጠሪያ ክፍል ነው ማለት ይቻላል። ምክንያቱም በውስጡ የሚይዘው ዲኤንኤ መመሪያዎችን የያዘ ሲሆን ህዋሱ ውስጥ የሚከናወኑትን ስራዎች በሙሉ የሚቆጣጠረው ይሄ እዚህ ውስጥ ያለው ዲኤንኤ ነው። እነዚህ በውስጡ ተንሳፈው ያሉት የተለያዩ ክፍሎች የተለያየ ስራ ያላቸው የተለያየ ተግባር የሚያከናውኑ ሲሆኑ እነዚህም በአጠቃላይ ኦርጋኔል ተብለው ይጠራሉ። ኦርጋኔል ይባላሉ። የሴል ኦርጋኔልም ማለት ይቻላል፣ ወይም የህዋስ ኦርጋኔሎች ማለት ይቻላል። እና የተለያየ ስራ ይሰራሉ እና በሳይቶፕላዝም ውስጥ ተንሳፈው ይገኛሉ። አሁን ደግሞ የእጽዋት ህዋስን እናያለን። እዚህ ስዕል ላይ እንደምታዩት ይሄ የእጽዋት ህዋስ በቁመቱ ተቆርጧል፣ የውስጥ ክፍሎችን በደንብ እንዲታይ እንዲረዳ። አሁን በዙሪያው ይሄ ህዋስ በዙሪያው ያለ ጠንካራ የሆነ መዋቅር አለው። ይሄም ጥሩ የሆነ ማይለወጥ ቅርጽ ይሰጠዋል ለህዋሱ። እናም ሴል ዎል ተብሎ ይጠራል። ሴል የሚለው ያው ህዋስን ለማመልከት ሲሆን ዎል ማለት ደግሞ ግድግዳ ማለት ነው። ሴል ዎል በእጽዋት ህዋስ ውስጥ ብቻ የሚገኝ ነው፣ የእንስሳ ህዋስ ውስጥ የለም። ለዛም ነው እጽዋትን ስታዩ፣ ተክሎችን ስታዩ ጠንካራ የሆኑት ቅርጻቸው ማይለወጥ። አሁን እንጨት ብትጫኑት አይገባም ወደ ውስጥ አይደለ? ጠንካራ ነው እና ያንን ጥንካሬ የሚሰጠው ይሄ ሴል ዎሉ፣ በዙሪያው ያለው ሴል ዎል። እያንዳንዷ ህዋስ ሴል ዎል አላት። ያው አንድ ላይ ሲሆኑ በጣም እየጠነከረ ይሄዳል ማለት ነው። እንስሶች ግን አሁን እኛ ሰዎች ሰውነታችን ስትጫኑት ለስላሳ ነው፣ ይገባል ይወጣል። በጣታችን መያዝ እንችላለን ሰውነታችንን። እሱም እኛ ይሄ ሴል ዎል ስለሌለን ጠንካራ አይደለም ሰውነታችን። ግን እጽዋቶች ወይም ተክሎች በሴል ዎል የተነሳ ጠንካራና የማይለወጥ
የሰውነት ቅርጽ ይሰጣቸዋል። ከዛ ከሴል ወሉ ስር ደግሞ ቢጫ በዙሪያ ያለችው ፕላዝማ ሜምብሬኑ ነው። ይሄም ልክ የእንስሳ ህዋስ ውስጥ ያለው አይነት ሲሆን በጣም ስስ ነው። ሙሉ ህዋሱን የሚያቅፈው ፕላዝማ ሜምብሬኑ ነው። ውስጥ ያለውን ፈሳሹንም የሚሳፈፉትንም የህዋሱ ክፍሎችንም የሚያቅፈው ፕላዝማ ሜምብሬኑ ነው። በጣም ስስ ነው። ለህዋሱ የሚያስፈልጉትን ነገሮች ያስገባል፣ ማያስፈልጉትን ያስወጣል ማለት ነው። ከዛም በፕላዝማ ሜምብሬን ውስጥ ያለው ፈሳሽ ሳይቶፕላዝም ይባላል። ልክ የእንስሳ ህዋስ ውስጥ እንዳለው አይነት ሳይቶፕላዝም ይባላል። ቅድምም እንደተናገርኩት የተለያዩ የኬሚካዊ መዋቅሮችን ያስተናግዳል። ለህዋሱ ህይወት አስፈላጊ የሆኑ ኬሚካዊ መዋቅሮችን ማለት ነው ያስተናግዳል። እናም የተለያዩትን የህዋስ ክፍሎችን ተንሳፈው ውስጡ ይይዛል ማለት ነው። ከዛም ኒውክሊየሱ ይገኛል መሀል ላይ ያለው ዋና ክፍሉ ማለት ነው። ሁሉንም የህዋሱ እንቅስቃሴው ህዋሱ የሚያደርገውን እንዲከፈል ለሁለት እንዳይከፈል ለሁለት ውስጡ የሚከናወኑትን የተለያዩ እነዚህ ኬሚካዊ መዋቅሮችን በሙሉ የሚቆጣጠረው ኒውክሊየሱ ነው፣ ዋና ክፍሉ ማለት ነው። እንደ አለቃው ማየት ትችላላችሁ፣ ወይንም የህዋሱ አንጎልም ብላችሁ ልታዩት ትችላላችሁ። ይህን ሁሉ ውሳኔዎችን የሚወስነው የሚከናወኑት ነገሮች ሁሉ መመሪያዎች የተጻፈበት የሚገኝበት ማዕከል ማለት ነው ኒውክሊየስ። እና ያው እንስሳ ህዋስ ውስጥም የእጽዋት ህዋስ ውስጥም ተመሳሳይ ስራ ነው ያለው ማለት ነው ኒውክሊየሱ። በተጨማሪ ደግሞ የእጽዋት ህዋስ ውስጥ እነዚህ ሰፊ የሆኑ በውስጣቸው የተለያዩ ነገሮች ሊይዙ የሚችሉ ጠቃሚ የሆነ ሊይዙ የሚችሉ ፈሳሽም ውሃም ሊይዝ የሚችል ኪሶች አሉ። እና እነዚህ ኪስ ቫኪዩልስ ይባላሉ። መሀል ላይ ያለው ብዙ ጊዜ ሴንትራል ቫኪዩል ይባላል። በእጽዋት ህዋስ ውስጥ ነው በትልቁ ሆኖ የሚገኙት። እና በጣም ሲወጠሩ ፈሳሽ ውሃም ይዘው በጣም ሲወጠሩ እጽዋቱን እንዲወጠር ያደርጓል። በደንብ ጠንካራ ፈርጠም እንዲል ያደርጓል እጽዋቱን። እና ይሄ ቫኪዩል ይባላል። ሌላው ደግሞ የእጽዋት ህዋስ ውስጥ ብቻ የሚገኙት እነዚህ አረንጓዴ ኦርጋኔሎች፣ የሴል ኦርጋኔሎች ክሎሮፕላስት ተብለው ይጠራሉ። የእጽዋትን አረንጓዴ ቀለምም ምንጭ የሆኑት እነዚህ ክሎሮፕላስቶች ናቸው። በክሎሮፕላስት ውስጥ የሚገኘው አረንጓዴ ቀለም ክሎሮፊል ተብሎ ይጠራል። ክሎሮፊል አረንጓዴ ቀለም ሲሆን ከፀሐይ ብርሃን የሚገኘውን ኃይል መያዝ ይችላል። ክሎሮፕላስት የእጽዋቱ ምግብ የሚመረትበት ምግብ የሚያመርትበት ማዕከል ነው። የፀሐይ ብርሃንን ተጠቅመው በፎቶሴንቴሲስ በተባለ የኬሚካላዊ መዋቅር ምግብን ወይንም ግሉኮስን ያመርታሉ። እና ክሎሮፕላስት እጽዋቶች ህዋስ ውስጥ ብቻ ነው የሚገኙት። እናም በሳይቶፕላዘም ውስጥ ተንሳፈው የተንሳፈፉ ነው የሚገኙት ማለት ነው። የእጽዋት ህዋስንና የእንስሳ ህዋስን በምናስተያይበት ጊዜ ብዙ የሚያመሳስላቸው ነገሮች አሉት። ለምሳሌ ሁለቱም ህዋሳት ኒውክሊየስ አላቸው። ሁለቱም ህዋሶች የፕላዝማ ሜምብሬን አሏቸው። ፕላዝማ ሜምብሬን ከዚህ በፊትም እንደተነጋገር ነው ስሱ ሽፋን ሲሆን፣ የእንስሳ ህዋስ ውስጥ ሙሉ ለሙሉ ይሄ በውጭ በኩል የሚገኘው ህዋሱን የሚሸፍነው ስስ ሽፋን ሲሆን፣ በእጽዋት ህዋስ ውስጥ ደግሞ ከሴል ወሉ በውስጥ በኩል የሚገኘው ህዋሱን የሚሸፍነው ስሱ ሽፋን ሲሆን ለህዋሱ የሚያስፈልጉትን ነገሮች የሚያስገባና የሚያስወጣ ዋናውን የውስጡ ያለውን ፈሳሽም የህዋሱን ክፍሎች አቅፎ የሚይዘው ሽፋን ፕላዝማ ሜምብሬን
ሁለቱም ውስጥ ይገኛል። በሶስተኛ ደረጃ ደግሞ የሚያመሳስላቸው የህዋስ ክፍል ሳይቶፕላዝምን ይሆናል። ሁለቱም ህዋሳት በውስጣቸው ሳይቶፕላዝምን ይዘዋል። ወይንም በፕላዝማ ሜምብሬን ውስጥ ያለው ፈሳሽ በሁለቱም ህዋስ ውስጥ ይገኛል። ይህም ፈሳሽ ሳይቶፕላዝም ይባላል። በሳይቶፕላዝም ውስጥ የተለያዩ የኬሚካዊ መዋቅሮችን ያስተናግዳል። ለህይወት አስፈላጊ የሆኑትን መዋቅሮችን ያስተናግዳል። የተለያዩ የህዋሱን ክፍሎችንም ይይዛል፣ ያቅፋል ማለት ነው። እነዚህ ሶስቱ የእጽዋት ህዋስና የእንስሳ ህዋስን የሚያመሳስል ሲሆን የሚለያያቸው ነገሮችም አሉ። አንደኛው የሴል ዎል ለእጽዋት ህዋስ መዋቅራዊ ቅርጽ የሚሰጠው ሴል ዎል በእንስሳ ህዋስ ውስጥ አይገኝም። አንደኛው እሱ ነው። ሁለተኛው ቫኪዩል የሚባለው ኪሶቹ፣ ሰፋፊ የሆኑ ፈሳሽ ወይም ምግብ የሚይዙ ኪሶች፣ ትላልቅ ሰፊ የሆኑ ቫኪዩሎች በእጽዋት ህዋስ ውስጥ ብቻ ነው የሚገኘው። የእንስሳ ህዋስ ምናልባት ትናንሽ የሆኑ ሊኖሩ ኪሶች ሊኖሩ ይችላሉ፣ ግን እንደ እጽዋት ህዋስ ትላልቅ የሆኑ አይኖሩትም። በሶስተኛ ደረጃ የሚለያቸው ደግሞ የክሎሮፕላስት መኖር ነው በእጽዋት ህዋስ ውስጥ። ክሎሮፕላስት ከዚህ በፊት እንደተናገርኩት ለእጽዋቶች አረንጓዴ ቀለም የሚሰጠው ምግብ የሚመረትበት የህዋስ ክፍል ሲሆን የእንስሳ ህዋስ ውስጥ አይገኝም። ምክንያቱም እንስሶች የራሳቸውን ምግብ ሰውነታቸው ስለማያመርቱ ነው፣ መብላት አለባቸው እንጂ የራሳቸውን ምግብ አያመርቱም። እጽዋቶች ግን የራሳቸውን ምግብ ያመርታሉ፣ የሚያመርቱትም ክሎሮፕላስት ውስጥ ነው። ስለዚህ እነዚህ ሶስቱ የህዋስ ክፍሎች የእጽዋት ህዋስን ከእንስሳ ህዋስ ይለያል። በተጨማሪም የእጽዋት ህዋስ ከእንስሳ ህዋስ በመጠን ከፍ ብሎ ነው የሚገኘው፣ ትንሽ ከፍ ይላል መጠኑ። የእንስሳ ህዋሶች ከእጽዋት ህዋሶች በመጠን ያንሳሉ። አሁን ደግሞ በማይክሮስኮፕ ኃይል ጎልተው የታዩትን የእጽዋት ህዋሳትና የእንስሳ ህዋሳትን እናስተያይ። በግራ በኩል የምታዩት ከሽንኩርት የወጡ የሽንኩርት ናሙና ህዋሳት ሲሆን፣ በቀኝ በኩል ደግሞ ከሰው የውስጥ ጉንጭ የወጡ የሰው ህዋሳት ሲሆኑ፣ አሁን እዚህ እስቲ ስታዩ ዛሬ ከተነጋገርናቸው የህዋሳት ክፍሎች የትኞቹን ይታያቸዋል? እናም ማስተያየትም ትችላላችሁ በሁለቱ መሃል። እንደምታዩት የእጽዋት ህዋስ ውስጥ የዚህ ሽንኩርቱ ቅርጹ በደንብ ይታያል። ጠንካራ ይመስላል ቅርጹ፣ ምክንያቱም በሴል ዎል ድጋፍ የተነሳ ማለት ነው። ግን የእንስሳ ህዋሶቹ ዝልፍልፍ ያሉ ይመስላሉ፣ ብዙም ጠንካራ አይደሉም። አንዱ በአንዱ ላይ አለ። እንደዛ የሚሆንበት ምክንያት ሴል ዎል ስለሌላቸው ጠንካራ አይደሉም፣ ይታጣጠፋሉ። ግን የሽንኩርቱ አይተጣጠፉም። ስለዚህ ሴል ዎል እናያለን የእጽዋት ህዋስ ውስጥ። ከዛ ደግሞ ከሴል ዎሉ ስር ያለችዋ ደግሞ ሽፋኗ ምንድናት? ፕላዝማ ሜምብሬን። የእንስሳ ህዋስ ሽፋን በሙሉ በፕላዝማ ሜምብሬን ነው ያለው። በፕላዝማ ሜምብሬን ተሸፍኖ ውስጡ ያለው ፈሳሽ ደግሞ በሁለቱም ህዋስ አይነቶች ውስጥ ይታያል። ይህም ፈሳሽ ሳይቶፕላዝም ይባላል። ከዛ ደግሞ መሀል ላይ በደንብ ጎልቶ የሚታየው ኦርጋኔል ወይንም የህዋሱ ክፍል ሁሉም መሀል ላይ የሚታየው በትልቁ ጎልቶ የሚታየው ኒውክሊየሱ ነው ማለት ነው። ስለዚህ እነዚህ አራቱ ክፍሎች በቀላሉ አይተን ማወቅ እንችላለን ማይክሮስኮፕ ስር። እና እናንተም ማይክሮስኮፕ ስር ስታዩ ወዲያውኑ ማወቅ ትችላላችሁ የተለያዩ የህዋስ ክፍሎችን።